እንዴት ናችሁ? ሰላም ናችሁ ወይ? ሶ ሸገር እንደገባ ሁላችሁም ታውቃላችሁ። ሶ ሸገር ገብተናል። ከዚህ በኋላ እዚህ ነው የምንሰራው እና ትንሽ ባክግራውንድ ምናምን ለየት ካለባችሁ ያው ሸገር ገብተን ነው። ባለፈው የሆነ ቪዲዮ ቤት ሴታፕ ምናምን ሳድርግ ለቅቄ ያላችሁ ነበረ፣ እሱን አላያችሁም እና አሁን ግቡና እዩት፣ በደንብ እዩት። ያኛውን ማለት ሸገር እንዴት እንደገባው እና እንዴት ቤት ክራይ ምናምን እንዴት ሴታፕ እንዳደረግኩ ታያላችሁ እዛ ላይ እና ያኛው ብዙም ቪው ስለሌለው ነው እንደዚህ ያልኳችሁ። እና ዛሬ ቪዲዮ ለመቅረጽ አስቤበት አይደለም፣ በቃ እንደ ድንገት ነው የሆነ አይዲያ መጣልኝና ዝም ብለን እዚህ ጋር ቁጭ ብለን ከገሜ ጋር እያወራን የሆነ አይዲያ መጣልኝና በቃ እንደዚህ አይነት ቪዲዮ ልስራ ምናምን ብዬ ነው የተነሳሁት። እና አሁን ያለሁት በቃ ፓርኪንግ ውስጥ ነው እና በጣም ነው የሚያምሩ ቦታው፣ በጣም በጣም ነው የሚያምሩ። በቃ አሪፍ ቦታ ነው። እስኪ ያሳያቸው ደግሞ በቃ ተመለስ ይበቃቸዋል። እና ፓርኪንግ ውስጥ ነው ያለሁት አሁን። ሶ እዚህ ውስጥ ማለት ነው እዚህ ሀገር ውስጥ ላይፍ በጣም ከባድ እንደሆነ እግዚአብሔርን ተረዳው። እዛ ክፍለ ሀገር እኮ 200 ብር አንድ ሳምንት ይበቃናል። በቃ ከቤት ነው የምንበላው፣ ከውጭ የምንጠቀመው ነገር የለም ወፍ በቃ እና 200 ብር አንዴ ካገኘ በቃ እስከ ሳምንት ነው የሚበቃ። በጣም በቃ ብዙ ነገር በ200 ብር በቃ ፈታ ነው የምንለው። እና እዚህ ደግሞ 200 ብር ማለት ካልክ ጠፋ፣ በቃ የሆነ አስማት አለ መሰለኝ፣ በቃ ጠፋ። የት እንደገባ ራሱ አታውቀውም። እና በጣም ከባድ ነው እዚህ ውስጥ ላይፍ በጣም ነው የሚከብደው። እና የሆነ አየሩም ራሱ ጥርት ያለ አየር አይደለም፣ በቃ አሪፍ ኦክሲጅን አታገኝም። በቃ ደግሞ እዚህ ለመግባት እኔ ተፍ ተፍ እያልኩ በነበረበት ሰዓት በቃ በገንዘብም በአንዳንድ ነገሮችም እየረዳችሁ የነበራችሁ ሰዎች በጣም ከልቤ ነው የማመሰግናችሁ፣ ከልቤ በቃ በጣም እና ቃላት የለኝም። በጣም እግዚአብሔር ይስጣችሁ። አሜን በሉ፣ አሜን በልገም። እና ዛሬ ያሰብኩት እዛች ጋር ይታያችኋል፣ አሳያችሁ። እስኪ ዙም አድርግና አሳያችሁ። በቃ በቃ ይበቃል፣ ይበቃል፣ ይበቃል። ተመልስ፣ እንዳታይ፣ እንዳታይ፣ ተመልስ ቶሎ በል። እና እዛች ጋር የምትመለከቷትን ልጅ በጣም በቃ ከቅድም ጀምሮ እያየዋት ነበረ። እና ብቻዋን ቁጭ ብላ ምናምን ዘፈን ምናምን ነው የምትዳምጠው መሰለኝ። እና በመጀመሪያ ታይም ነው እና ሸገር ከመጣው የመጀመሪያ ነው። እና እስኪ እሷን ላዋራት እስኪ ምን እንደምትለኝ እስኪ በዚሁ አጋጣሚ የሸገር ሴቶችን በመጀመሪያ ታይም ሊያቸው ምናምን ብዬ ነው። ከባድ ነው ግን እየፈራው ነው። እግዚአብሔር የሆነ ፊሊንግ አለው በቃ የሚያስፈራ ፊሊንግ። እና በጣም ቆንጆ ናት እና ከሚፈራ እና በቃ ሂጄ ምናምን በቃ ካሜራ ደግሞ በድብቅ እንትን በለው አንተ ሂጄ ላናግራት እና ምን እንደምትለኝ እና የሸገር ሴቶች ምን አይነት እንደሆኑ። ያው ቆንጆ ነች፣ በጣም ቆንጆ ነች። ከቅድም ጀምሮ እያያት ነበረ፣ በጣም ቆንጆ ነች። ሶ እስኪ ልጀንጅ ናት ሂጄ አይሻልም? ገም እና እንደዚህ ሳያት ደግሞ የሀብታም ልጅ ነው የምትመስለው። የአዲስ አበባ ሴቶች ግን ሁሉም ሰው ነው እኮ እንደዚህ የሚለብሰው። ደሃም ሀብታም ማለትም አችልም ታውቃለህ። የሆነ ቦንዳ ምናምን ስላለ እዚህ እስከ ጥግ ድረስ ስላለ ቆቆ እንዳታይ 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 እሷ እና ሶ እስኪ ላዋራት እሷ እና ልጅ እና በጣም እያስፈራኝ ነው። እግዚአብሔር ይርዳኝ እና እሺ ካለችኝ እግዚአብሔር ምስክሬ በጣም ነው ደስ የሚለኝ። ለምን ቆንጆ ስለሆነች በጣም ነው ደስ የሚለኝ። እሺ ካላለች ደግሞ በቃ ምንም ማድረግ አይቻልም እና በድብቅ እንትን በለዋ እና ሊድ ወደ እሷ እሺ ግን ሶ በቃ ቅረጾ አሪፎኛ አለዋ አሪፍ ነው በቃ ሊድ እና ላናግራት እስኪ ዙም አድርግና አሳያቸው። እስኪ አሳያቸው። ቀስ በል እንዳታይ እንዳታይ እሷ ቀስ በል አሳየ። በቃ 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 ይበቃል። እና በቃ ሊድ ምን እንደምትለኝ አብረን የምናየው ይሆናል። ዙም አድርግና ቅረጽ አንተ ደግሞ እና ሊድ ነው። እግዚአብሔር ወይ ጠብቀኝ። ሰራው እግዚአብሔር ሄሎ ወይ እ ኦኬ አሁን ይሻላል። አዎ ልመጣ እችላለሁ፣ ችግር የለም። ቤተሰብ ዝም ብዬ እያወራው ነው። እግዚአብሔር እሺ የሚያዘ ኦኬ ኦኬ። እሺ ችግር የለውም። በቃ በቃ እዚህ ሆኜ ልጠብቅህ። ትመጣለህ?
በቃ እዚህ ልጠብቅህ፣ በቃ እዚህ ጋር ቁጭ ብዬ አየህ። በቃ ባክ እሺ። እና ሰላም ነው? ሰው አለ ማለቴ እዚህ ቦታ ሰው ካለው ትሄዳለህ? አይስማ። አዎ ይሄዳል። እዚህ ቦታ ነው ያው እዚህ ጋር ልቀማ። አይ ብቻሽን ምናምን ቁጭ ብለሽ እያየሁሽ ነበረና ብቻሽን ቁጭ ብለሽ ትንሽ እንዳይደብርሽ ምናምን ብዬ ነው። እንዳይደብረኝ አስበህ ነው? ያ ጥሩ ሰው ነው። ጥሩ ሰው ነው። አዎ ብዙ ሰው ይለኛል፣ አንቺ ብቻ አይደለሽ። ታስታውቃለህ፣ ታስታውቃለህ። የዋንኛ እና ልቀመጥ ይቻላል? ደበል ቦርሳሽን አንድ ወደዚ እሺ፣ እንተዋወቃም ይባላል። እሺ ሌንሳ ኦኬ፣ ቆንጆ ስም። እና እዚህ ጋር ብቻሽን ብዙ ሰዓት ተቀመጥሽ? ሰላም ምን አልከኝ? ብዙ ሰዓት እዚህ ጋር ኤርፎኑ እንትን አድርጊ እስኪ። አይ ቀመጥ ሰማለሁ። እሱማ ትክክል ነው፣ ግን ኤርፎኑ እንትን የምታደርጊ አድርጊ። አይ ግን እንዳይደብርሽ። አይ እየደበረኝም ቢሆን ደብሮሻል? አይ ቢሆንም ለእኔ ብለሽ ማድረግሽ ግን አንድ ነገር ነው። ሰብአዊነት የሚባል ነገር አለ። ሰብአዊነት? አዎ ሰብአዊነት ማስላለኝ ቁጭ በላል። አይ በቃ አይ ሪስፔክት። እና ሌንሳ ሰላም ነው? እግዚአብሔር ውሎ እንዴት ነበረ? አሪፍ ነው እንደምታየው። እና ብዙ ሰዓት ተቀመጥሽ እዛ እዚህ ጋር ሰላም ነው? ችግር አለ? አይ ችግርማ የለውም እሱማ። አይ ግን ብቻሽን? ብቻዬን ይፈልጊ ና። ብቻዬን መቀመጥ ችግር ከሌለው መቀመጡ ለምን አስገረመ? አይ ማለቴ የምጠብቂው ሰው አለ? ይመለከታል? አይ ይመለከተኝም። እሱማ ግን ምንድን ነው የምጠይቀው ሲጀመር? እንደዛ ጥያቄ ማለቴ። አይ እንዳይደብርሽ ግን። አይ አሁን ስትጠይቅ ነው የሚደብረኝ፣ ጥያቄዎቼ ናቸው። አይ እሱማ ትክክል ነው ግን እኔ አይ ብቻሽን ለምን ቁጭ ያልሽ ምናምን። ብቻዬን ፈልጌ ነው። እሺ ቁጭ ያል። ይሄ መልስ ሊሆን ይችላል? አይሞላውም እንጂ መልስ ሊሆን ይችላል ግን ማለት አይሞላም ማለት ማለቴ ይሄ እንትን መልሱ ትንሽ አሀ አጠረ ያ ቃ አዝረዝመዋለሁ ለወደፊት። እና በተረፈ ሰላም አለ ይመስገን። እና እዚህ ነው የተወለድሽ? ኢንተርቪው ልታደርገኝ ነው እንዴ? አይ እንደዛ ሳይሆን አይ በኖርማል እንደዚህ ላብራሽ ብዬ ነው እንጂ ኢንተርቪው አይደለም። ምን ማለት ነው? አይ እዚህ አይደለም። እዚህ አይደለም። እዚህ ሀገር ልጅ አይደለሽ? እና ለምንድን ነው የመጣሽው እዚህ ሀገር? ለስራ ወይስ ለትምህርት? ለሁሉም ለሁሉም ነገር ለሁሉም ነገር። ስቲ ትምህርት ጨርሰሽ? አይ አልጨረስኩም። እና ለምንድን ነው የመጣሽው ታዲያ ትምህርት ካልጨረስሽ? ማለት ምናልባት አሁን እዚህ ልማር ሊሆን ይችላል የመጣሁት። ኦኬ። አይ አሪፍ። እኔ ደግሞ ከክፍለ ሀገር ነው የመጣሁት። የምታውቂኝ ምናምን መስሎኝ ነበረ ግን ከዚህ ቤት ምን ነው ትታወቃለህ? እንዴ ታዋቂ ነው? አያ ቲክታክ ምናምን ስለምሰራ ቲክታክ ሶሻል ሚዲያ እያየሁ እኮ ስትጠቀሚ። እስካሁን አይ አላውቅም፣ ይቅርታ አላውቅም። አይ አሪፍ ነው። አይ ቲክታክ ምናምን ስታይ ምናምን አይቼ ነው። አይ ግን አንተን አላየሁም። በቃ የኛ የክፍለ ሀገር ልጆች ናቸው የሚያዩት መሰለኝ። አዲስ አበባ ላይ ብዙም እንትን አይደለም፣ አሪፍ አይደለም። ኦዲየንስ የለንም ማለት ነው። ሊሆን ይችላል፣ ሊሆን ይችላል። እና ምንድን ነው እየዘጋሽኝ ነው? አይ እንዴ እንደውም በትህትና እየመለስኩልህ ነው። አልገባህም እንጂ ኦኬ። አይ እንደዛ ከሆነ አሪፍ ነው። አይ ሪስፔክት፣ በሪስፔክት ማውራትሽ ደው ራሱ አንድ ነገር ነው። እና እኔ ደግሞ እዚህ ውስጥ አልቆየሁም ታውቂያለሽ፣ ውጭ ሀገር ነበርኩ። እሺ ይመችሻል ውጭ ሀገር ያለው ሰው? አይ አይመቸኝም፣ እንትንም አልጠላምም፣ አልወድም ማለት ውጭ ሀገር ስለሄደ እንትን ምንም ሌላ ተጽዕኖ የሚያደርገው ነገር የለም። ኦኬ አይንስ ካለት ነው እንጂ ውጭ ሀገር ከውጭ ሀገር አይደለም። አትመስልም፣ ሲጀመር አትመስልም። ምንድን ነው የሚመስለው? ከውጭ ሀገር የሚመጣ ሰው ከውጭ ሀገር የመጣ ሰው ያስታውቃል። እንደዚህ አይ እንግሊዘኛ ምናምን ስለማልጠቅም ሊሆን ይችላል። እንደዛ ከሆነ አሪፍ ነው። እና ወይ አይዞ አይዞ ጥያቄ አለቀብህ እንዴ? አይ ጥያቄ ስላለቀብኝ ሳይሆን ልታዋወቅሽ ፈልጌ ነበረ። ማለት ጓደኛ ነው ወከኝ እኮ ስምሽን አልከኝ፣ ስሜን ነገርኩ። ያ ሱማ ከዚህ በላይ መተዋወቃለን? አይ ማለት ጓደኛ እንድንሆን ነው የፈለኩት። ማለት ከተመቸሽ? አሃ ጓደኛ እንድንሆን? አዎ የኔ ጓደኛ መሆን ፈለግ?
ስለተመቸሽኝ ነው እንዴ? ብዙ ጓደኛ ነኝ ያለኝ በጣም ብዙ ማለት እና ጓደኛ ብንሆን እኮ ችግር የለውም። ጓደኛ እኮ በዛ ምናምን አይባልም። ለምን አይባልም? ሲበዛ እንደውም ጓደኛ አታብዙ እኮ ነው የሚባለው አይደለ? እሱማ ትክክል ነው፣ ግን እኔ አመል አለኝ። አመል ሲባል ማለት በቃ ብዙ ምንትን መጥፎ ባህሪ ምናምን የለኝም። ጥሩ ሰው ነኝ ነው። አዎ አይ ጥሩ ነው። ጥሩነት ለራስ ነው፣ ቀጥልበት። ያ ጥሩነት ለራስ ነው። ጠብቂ ሰው ካለ እሺ፣ እኔም ልሂድ ብዬ ነው። ምን የምጠብቀው ሰው ካለ ትፈታኛለህ? አይ ማለት የምትሰጪኝ ነገር ከሰጠሽኝ። ምንድን ነው የምሰጠኝ? አይ ማለት ጓደኛ እንድንሆን ነው የፈለግኩት፣ ለሌላ ነገር አይደለም። ፈረጅኛ። እሺ ምንድን ነው የፈለግከው? ስልክ ቁጥርሽ። ስልክ ቁጥሬን? አዎ ስልክ ቁጥሬን። ስልክ ቁጥሬን ምን ያደርግልሃል? እስቲ ማለት ሰላም እንባባላለን፣ በዛው እናወራለን። እሺ እንገናኛለን። ምንድን ነው የምናወራው? ምንድን ነው የሚያወራው ሰው ሲገናኝ ማለት አሁን የሆነ ሰው ስልክ ስትቀበል እኔ እናወራሃለሁ ብላ አስበህበት ነው። ያ ሰላምታ ራሱ ብንጠያየቅ አሪፍ አይደለም? ኢትዮጵያዊ ስለሆነ ሰላምታ ነው ስልክ የምትቀበለው? እና ምን ችግር አለው? አረ ማየውን ነገር ነው። ተው፣ ለሰላምታ ብቻ አይደለም የምትቀበለው። ይሄ አንተ ምን የምናውቀው ነገር ነው ሊሆን ይችላል። ግን ደግሞ ለሰላምታ ከፈለከኝ አልፎ አልፎ እዚህ እመጣለሁ፣ መጥተህ ሰላም በለኝ። እኔ ደግሞ ብዙ ጊዜ እዚህ አልመጣማ፣ ስለዛ ነው እኮ። አይና ታዲያ እኔን ሰላም ማለት ከፈልክ ከዚህም በኋላ ና። አይ በስልክ ስልክሽን ብትሰጪኝ እኮ በስልክ ትመጪያለሽ ምናምን ብዬ እመጣለሁ። መስጠት ካልፈለኩስ? አይ በፍቃደኝነት ነው እንጂ እኮ። ፍቃደኛ ካልሆንኩስ? ካልሆንሽማ በጣም ነው ቅር የሚለኝ። እንግዲህ ቅር ሊልክ ነው። በጣም ነው ማዝነው እውነት፣ ቅር ስለሚልክ። እሺ የት ሀገር ልጅ ነሽ? እዚህ አልተወለድኩም ምናምን ብለሽኛል። እኔ ኢትዮጵያዊ ነኝ፣ የኢትዮጵያ ሀገር ልጅ ነኝ። ያ እሱማ ትክክል ነው፣ ግን እሺ የት ሀገር ልጅ ነሽ? ቁም ነገር እናወራ። ጌታ ቁም ነገር እያወራሁ እሱ ምን ነገር ለምንድን ነው የማወራው? የት ሀገር ልጅ? ምን አለ ብታወሪ፣ ምን ችግር አለ? አይ ማለት ምክንያት ምንድን ነው? የሆነ ነገር እኮ ስትጠይቅ የሆነ ምክንያት ሊኖረው ይገባል አይደል? ዝም ብዬ ነው እንደ ከዚህ ሀገር ነው የመጣሁት እንዲህ ነው የምልህ። እሺ እኔ ከየት እንደመጣሁ ልንገርሽ? እሺ እንችላለን ግን እኔ ደስ ይልሻል ባትነግረኝም ምንም አይመስለኝም። በቃሽ፣ እንደዛ ከሆነ በቃ ነግርሽ። ደግሞ ቆንጆ ነሽ። አመሰግናለሁ። ኢንስታግራም ነው የምትጠቀሚ? ምን ነው ፎሎ ልታደርገኝ ነው? ፎሎ ላድርግሽ? እዛ በዛኛው እጠቀማለሁ። ሌንስ አልሽኛ ስምሽ በጣም ነው የሚያወራው። ሌ አመሰግናለሁ። ቆንጆ ስም እኔ ደግሞ አቢ ሰምተሻል? አቢ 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 የጻን ስም እኮ ነው። አቢ በጌታ ኢየሱስ አቢ ጎሽ ልጨምርበት። ጎ ያ አቢ ጎ አቢ ሄደ ያ ለምን ወደፊት ነው እንጃ። እኔ እንደዚህ አይነት ስም ሰምቼ አላውቅም። ለዛ ብዬ እሺ በቃ ስልክሽን ስጭኝና ሌላ ቀንም እናወራለን። ደስ ካለሽ ግን አይን ካልፈለግኩስ ለምን የምታስገድደው እንዴ? በጣም እየደከመኝ እኮ ነው። ጓደኛ ነሽ? ሆን እኮ ቅድም እኮ ነው ጓደኛ የሆን ነው። አልገባም እንዴ? በቃ በቃ። አይ ተመቸሽኝ። በቃ እንደዛ ከሆነ በቃ እኔም ስልኬን እሰጥሻለሁ፣ አንቺም ስልክሽን ስጭኝ እና በፍቃደኝነትሽ። በቃ ለምንድን ነው ስልኬን የምሰጥህ? አይ እዚሁ አካባቢ ነሽ አንቺ? አዎ እኔ እኮ ከፈለክ ያው አልፎ አልፎ እዚህ ከመጣ እዚህ ታየኛለህ አልኩ። የዛኔ ሰላም በለኝ። ባለፈው የተዋወቅሽ ጓደኛሽ ነኝ ብትለኝ አስታውሳለሁ። እና በስልክሽን ስጭኝና እዚህ ስትመጪ እደውልልሻለሁ። እንደዚህ እንደዚህ እመጣለሁ በዚህ ሰዓት ምናምን ትይኛለሽ፣ እኔ እመጣለሁ። ዝም ብዬ እዚህ ጋር መጠበቅ ባርነት አይነት። አልተረዳኸኝም እኮ አማርኛ ነው የምናወራው፣ ግን እየተግባባን አይደለም። መስጠት አልፈልግም ስልኬን። ምን አለ ብትረጅኝ። አይኔ ስለተመቸሽኝ ነው እንጂ ለሌላ ነገር አይደለም። ምን ነው ምን ረዳክ? በቃ ስልክሽ። እኔ እኮ ምን እንደምረዳ ነው ያልገባኝ። በቃ ስልክሽ ስጭኝ እና እናወራለን። ችግር የለውም ኖርማል ነው እኮ። ለምን ሲባል ነው የምሰጥህ እኮ ስልኬን አሁን? እሺ ቆይ ሰጠውክ እንበል ማለት። እሺ ሰጠውክ ስልኬን አገኘ ማለት እኮ ታወራኛለህ ማለት አይደለም። ያ ትክክል ነው። ሰጥቼ ብሎክ ማድረግ እችላለሁ። ያን ያክል እንትን አለ ማለት ባህሪን እንዴት እንደማወራሽ ምናምን እንዴት እንደፈለግኩሽ ምናምን ታይኝና ከዛ በኋላ ብሎክ ማድረግ ትችያለሽ። ችግር የለውም። እኔ ባህሪ ማየት ካልፈለኩስ ባህሪክ ምን እንደሆነ ማወቅ ካልፈለኩስ አልችልም። ትያለሽ ግን ስጭኝና በቃ እናውራ። ችግር የለውም። በቃ እኔ እኮ ሴት ልጅ ማባበል ስለማልችል ነው እንጂ። ስራ ግን ምንድን ነው? ጠበቃ ነገር ነህ እንዴ? ጠበቃ ነገር በጣም ክርክር። በቃ
ካሁን በቃ ሰላም ነበርኩኝ። አሁን ተረበሽ ኤነርጂ ራሱ በቃ ሊድ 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 ማለት እኮ አይደለም። እንደውም ደስ ይለኛል ብትሄድ፣ እውነቱን ለመናገር ደስ ይለኛል። አይባልም አይባልም። አይ ለምን እንደዛ እንዳልኩኝ ታውቃለህ? እየተከራከርከኝ ንግግራችን ወደ ክርክር። ኦኬ እሺ፣ ልከራከርሽ ስልክሽን ስጪ። የክርክራችን መንስኤ እኮ ስልኬን አልሰጥም ነው አይደለ? እኮ ቀላል ነገር ነው እኮ። ቀላል የሆነው ስልኬን አልሰጥም ካልኩ እሺ በቃ ብለ ነው መተው ያለብህ። እሱ ቀላል ነው የሚሆነው እንዴ? ሊድ የምር ሊድ በቃ ካልተመቸሽ ሊድ እስካሁን እዚህ ነህ እንዴ? አልሄድክም አሁን? ግን በጣም ነው የምታምር በነገራችን ላይ። አመሰግናለሁ። እሺ የማንን ዘፈን ነው እያዳምጥሽ? ወይስ መዞ? አይ ዘፈን ነው ማዳምጥ። ዘፈን? አዎ ዘፈን። አሪፍ ነው ዘፈን። አዎ። እሺ የማንን ዘፈን መናገር አለብኝ? እሱን? አይ መናገርም አይለብሽም፣ ግን እኔም ላዳምጠው እስኪ ዘፈኑ። አይ አዳምጥ፣ ማንኛውንም ዘፈን ቢሆን እኔ አዳምጣለሁ። እሺ ኤርፎንሽን ስጪኝ። ኤርፎን እኮ የጋራ ማጋራት አይቻልም። ማጋራዳቻ ነው። ኤርፎን አይጋራም እኮ። በቃ እሺ፣ አሁን ልሂድ። ያው ስንገናኝ እናወራለን። ስልክሽን ስጪኝ። በቃ ልሂድ። ኧረ ወይኔ በጣም ነው የሰለቸኝ። በቃ እሺ ስጪኝ። የስ ብትደውልም አላናገርም። እሺ ችግር የለም። እሺ በቃ ስጪኝ። እሺ ስጪኝ። በቃ ችግር የለም። በቃ ስጪኝ። ያው ግን ምን አይነት ሰው ነህ? የምር ስጪኝ። በቃ ችግር የለም። ለምንድን ነው የምሰጥህ? ቆይ ችግር የለም ስጪኝ እና አሁን። አይ እኔ እኮ አሁን ምን እያስብኩኝ እንደሆነ ታውቃለህ? አሁን እዚህ እንደዚህ ከተጋጋጥከኝ ማለት እሺ፣ ነገ ስልኬ ስታገኝ አንተ እኮ ቀንና ሌሊት ታውቃለህ። አረ አረ ወፍ እግዚአብሔርን አላድርገው። እሺ ስጪኝ እና በቃ ቆይ አሁን። እሺ ስልኬን ሰጠው። እሺ ሰጠው ክንበልና ምንድን ነው እስኪ ትደውላለህ? ችግር የለውም። ጓደኛ እንሆናለን። ኖርማል ጓደኛ ጓደኛ ሆንን እኮ። እንዴት ነው የምናወራው? በቃ ጓደኛ እንሆናለን። ችግር የለውም። ጓደኛ መሆን እኮ አይደለም ችግሩ ማለት ነው። ስልኬን ከሰጠው በኋላ እስቲ ምንድን ነው ልታወራ የምትችለው? አሁን አውራኝና እሱን ደግሞ ታወራው ነገር ከተስማማ ልሰጥ። ያ እሺ ስልክሽን ስጭኝና ከዛ ማውራሽን ነገር በዛው ታይም ታያለሽ አንቺ ራሱ። ወይኔ በይ ኖርማል ነው። አሁን በጣም ነው ደካማ። በቃ እሺ ስጭኝ ስጭኝ በቃ ኖርማል ነው። ኦክሲጅን እና ሊድኒ ሲርዝ ላይ ተረጋጋ። እሺ በጣም ነው ማለት እንገናኝና እናወራለን በሰፊው ደግሞ እንደ እግዚአብሔር ፍቃድ። እና ትቆያለሽ? አዎ እንዴ ቆያለሽ። እና ልጅልሽ? አዎ ደስ ይለኝ። ደስ ይለሻል? ታንክ ሺ በጣም ነው። ቀስ ብዬ ልለፍ። እስኪ ዝጋ። ቀስ ብዬ ልለፍ እንዳታ እያየችኝ ነው። እግዚአብሔር ቻው ቻው ፋሚሊ።